የመጣሁት ከደብረዘይት ነው የፋሲካ እንደሁሉ ሰኞለት ነው በስልክ ያጸልዩ ደውዬ ባለቤቴ በጡት ካንሰር ያሳክካ ነበር ትንሽ ይባጭ ነበር ይወጣባት ያሳክካታል ከዛም በኋላ መታምኙ አምላክ አሳልፎ አይሰጥሽ ማትፍሬ ብጉር ነገር ነው ምናምን አልኳት የቆየ ሄደና በሁለት ቦታ ፈነዳ ከዛ ነው ዳያውኑ በስልክ እንትን አልኩኝና አጸለይኩኝ ሰኞለት ተጸለየልኝ አም ከተናገርኩ ሰዓት ጀምሮ ድናለች አልኩኝ ከዛን ተፈወሰች ነፃ ወጣች አክም ቤት ግሩም የቆይ ምን ያለ ነው ባለቤቴን የሚያማት ምን ጡቷ ላይ የነበረው ወደ ካንሰር ነው ተቀይሯል እሱ ያለ ያለው እንደዚህ ነው ባለቤቴ እንደ ጠጠር ያለ አለፈ በኋላ ላይ ወደ ካንሰር ነው ተቀየረ ወልዳ ነበር አራስናት ማጥባት ራሱ አልቻለችም አንተ ጋር ደወለ አንተ እንዲህ ብለህ ቃል ተናገር ከዚህ ደቂቃ ጀምሮ ተፈውሳለች አልክ ሄዳ ዶክተሮች ጋር ስትመረመር ካንሰር የለብሽም ነፃ ነሽ ጌታን በልልታ በጭብጨባ ክብር እስቲ ማስረጃ ያለው ፈውስ እሰ እንምል አሁን ካንሰር የለም በጡት ካንሰር ለምሰቃዩ ሰዎች አንተ ምን ማልትፈልጋለህ በጡት ካንሰር የምትሰቃዩ በገንዘብ ምድን ነገር አይደለም እኔ አሁን ገንዘብ የለኝም በወቅቱ ግን ጌታን ታምኛለሁ የታመንኩት ጌታ አሳልፎ አይሰጠኝም ብዬ በውስጤ አምኜ እሷ ስትጨናነቅ እኔ ደግሞ አውቄ ጌታዊ አንተ ታውቃለህ የምታደርገውን ጀርባዬን አንተ ታውቃለህ ምንም ነገር እንዳይለኝ አንተ ትፈውሳታለህ ባለቤቴን ብዬ አምኜ ብቻ በተለይ ሶሻል ሚዲያ ላይ ሰው በየቦታ ሚለምነው ለሰው በየመኪናው እንደውም 50 ለሆነ ፈውስ እኮ ነው ብዙ ሰዎች ብር ተዋጥቶላቸው ብሩን አግኝተው እንኳን አሜሪካ ወጥተው ህንድ ሄደው ብዙ ቦታ ሄደው ሬሳቸው መጥቷል አሁን ስም ምን ነው የሚለው ሐክሞች የለም አሉ ያለ ነው ወረቀት አለ ያሉትን ካንሰር የለም ብለው ይሄው ሙሉ ማስረጃ ይዘዋል አለ ያሉ የለም አሉ የለም ብለው ጉባኤ ለጌታ ክብር ያመጣሉ ይችላል ናዚጋ እኔ ነኝ ማቀው ጌታና መስግን ውስጥ በልልታ በጭብጨባ የሐክሞች አባይ ተሳረ እንኳን ደስ አለህ አሜን ጌታ እንኳን ረዳ በክብር ደስ አሜን ህይወት ይባረክ አሜን ሄድ ሳካለ ስምሽን ከየት መጣሽ ጌታ ምን አረጋልሽ ስሜ ማሚቱ ባላሎ ከመጣው ካሳላ ነው ጭንገፋ ነበር አራት ጊዜ በላይ አንድ ልጅ ነበረችኝ 8 አመት ልትሞላ ነው ከዛ ወዲ ወልዳለው ብዬ ጭንገፋ ነበር ከአራት በላይ ጊዜ በዛን ጭንገፋ ጊዜ ሁለት ጊዜ ከሞት ነው የተረፍኩትና ከዛ እየታመምኩ ወደ ገስታውስ መጣው እንደዚህ ያለኝ አዋሪያ በይ አለኝ ወንድ ልጅ ወልዳለው በይ አለኝ ከዛ እንደዛ አልኩት ከሄድኩት በኋላ አንድ ወር አለፈ አረገዝኩትም ነበር ከዛ በኋላ በህልሜ ታየና ትንቢትሽ ዘገየብሽ አይደለ ከዚህ በኋላ ተፈጸመ አለኝ በህልሜ ማለት ነው ከዛ በኋላ ካረገዝኩት በኋላ 5 ወር ሲሞላ ደም የአንድ ወር ሙሉ ደም እየወጣ ነበርና እየተቆራረጠ ነበር የሚወጣው ከዛ ክንቤት ሄድኩት ከክንቤት ሲሄድ ሊፈር ነው የተጻፈኝ ሊወጣ ስለሚችል በኃይል ስለሚወጣ ሊፈር ግለክን ቤት ነበር እየጥኩት ወደ መንግስት ተጻፈልኝ እዛ ተኝ ተባልኩት ከዛ ባለቤቴ እዚህ መጣ እኔ ሊፈር ይዤ ወደ ቤቴ ገባሁት ማለት ነው ከዛ ባለቤቴ ወደ ገስታውስ መጣ ተፈውሳለች አለ ባዋሪያ ከዛ ወዲ እኔ ምንም ልጄ ቼክ ሲያረክ ልጄ ጫወታል ሙሉ ሰላም ነው አሉኝ አሁን 8ኛ ወር ገብቻለሁ ጌታን አመስግኖላት አንድ ጊዜ አይደለም ከአራት ጊዜ በላይ ጨንግፎባታል ልጅ ተፈልጋለች አልቻለችም ቃል እስኪመጣ ድረስ አንተ ጋር መጣች ቃል አወጣህላት የሚገርመው ለአንድ ወር ደም ይፈሳይ ነበርአለች ያለቀ ጉዳይ ግን ካለቀ ጉዳይ አንተ ያወጣው ቃል ቀድሞ ምንም ልጅ ሳይሆን እየተጫወተ ነው አሁን 8 ወሬ ነው ያለች ነው ጌታን አመስግኑላት ሃሌሉያ እጃችሁን ከፍ አድርጉልኝ ቤታችሁ ለጭንገፋ አይሰራም ኪሳራ አይሰራም አሜን አሁን ጤነኛ ቆንጆ ልጅ ይዛሬ ወረና ሁለት ወር ወልደሽ አሜን ይዘሽ ትመጫለሽ አሜን ዛሬ ቦታሽ ላይ አይታይም አሜን ቀጣይ ተሸክመ እና መሰግናለን አሜን ተባረክቻው እንደዚህ ለኛ ለይ ወዳጅ ወንድሜ
ልጄ ጠፍቶ ነበር በጣም ሰቃይ ነበር በጣም ጨነቀ ነበር ቀን ማታ ነው ማለቅሰው አንተ ጋር መጣው እንደዚህ አልከኝ መልካም ዜና ተሰማል አልከኝ አንተ ጸለይልኝ ወደ ቤሴ ተደውሎ ልጄ ተገኝቷል ተባልኩኝ ጌታን እስቲ አክብሩ በልልታ አሜን አትሉማ አሜን ጠፋ መጣ ልጄ አግኝቻለሁ እንኳን ደስ አለክ ሙሉ ይሳካል ተባርከሃል ኤ ወንድሜ እንደዚህ አለኝ ገባው ገሳውስ እየጸለይክልኝ እንደዚህ አልከኝ ዛሬ የታቀደ አዋጅ ፈረሰ አልከኝ እግዚአብሔር ይመስገን አላወቅንም መንገል ላይ እየሄድን ያለ ያለንበት መኪና ሙሉ ወደቀ ተገለባበጠ አንዳችንም ሳንሞት ከመጣው ቃል የተነሳ በህይወት አለን ይያለ ነው ጌታን አመስግኖለት እስቲ ይሄ የምታዩት እጅ በጣም አብጦ በጣም ትልቅ ነበር ያስጨንቀኝ ይበላኝ ያሳክከኝ ነበር እግዚአብሔር ሰው ጋር መጣሁኝ በጣም ፈራ ነበር ጸለይልኝ አዋጁ ተገለበጠ አለኝ ያ ያበጠው እጅ እግዚአብሔር ሰው ከተናገረ በኋላ ምንም የለም ኖርማል እጅ ሆኗል ጌታን አመስግኖልኝ ይላል ጌታን አመስግኖለት ይሄ ወንድሜ እንደዚህ ለኛል እኔ አልነበርኩም የዛሬ ሳምንት ጓደኛ እዚጓይ መጥቷል በመጣበት አንድ ነገር እየደወላችሁ ለምትወዱ 34 ሰው እንደምትል ደውሎልኝ እንደዚህ አለኝ በእናንተ ቤት ጭንቀት አይሰራም ሀዘን አይሰራም አለኝ እግዚአብሔር ያንን ቃል አክብሮ ባለቤቴ በጣም ተታመም ተሰቃይ ነበር ከቃሉ በኋላ በሽታ ቆመ ነፃ ወጣለች ያለ ነው ጌታን አመስግኖ እንደዚህ ትለኛለች እቺቴ የኔ የረጅም ጊዜ ጥያቄ የባለቤቴ አለማመን ነው አለችኝ እና ባለቤቴ ጌታን አያምንም በጣም ይሰቃያል እኔም እሰቃያለሁ በሱ ምክንያት ግን የሚገርመው እዚህ ቦታ መጣሁኝ ትንቢት ተነገረኝ ምን የሚል ትንቢት ባለቤትሽም ወደ ጌታ ይመጣል የሚል ትንቢት ሁለተኛ ልጄ ለረጅም ዘመን ታማ ተሰቃይ ነበር ልጅሽም ትፈወሳለች አልከኝ እግዚአብሔር ቃልን አክብሮ ባለቤቴም ጌታን ተቀበለልኝ ልጄም ተፈወሰች ትላለች ጌታን አመስግኑ እስቲ ኢየሱስ ጌታ ነው የዚህ ሰው ይደንቃል እንደዚህ ያለኝ ጥቅምት ወር ላይ በመስራ ቤቴ በከባድ ሆነ ማዕበል ይነስ ተነስተውብኝ እጨነቅ ሰቃይ ነበር ግን የሚገርመው እንደዚህ ሆነ ጥቅምት ወር ላይ ከሥራ ተባረረ ባለውበት ሁኔታ ደብዳቤ ጄ ቀን በቀን ወደ መስራ ቤት ይሄድ ነበር ግን የሚገርመው እኔ ስመጣ ይሄ ጨቅጫቃ መጣ ይሉኛል እግዚአብሔር ሰው ጋር ታሐሳስ ወር ላይ መጣሁኝ ጸለየልኝ በቅርቡ የገፉ እጆች ለምነው ያስገቡሃል አለኝ እግዚአብሔር ይመስገን ተለምኜ ተጠርቼ ፖዚሽኔ ከፍ ብሎ የሥራ እድገት አግኝቶ እግዚአብሔር ወደ ሥራ ይመልሶኛል ይላል ጌታን አመስግኑ በልልታ በጭብጨባ የራሴ የሆነ ንብረት በብዙ ሺህ ብር የሚገመት በብዙ ብር የሚገመት ንብረት ነበረኝ ታይዞብኝ ነበር እግዚአብሔርም ሰው እንደዛ ብሎ ቃል አውጥቶልኝ ነበር ስትሄድ ነገር ወደ እጅ ይገባል ብሎኝ ነበር በብዙ ታግዬ እንብ ያለኝ ያ ጉዳይ እንደ ቀል እጄ ላይ ገብቷል ይያለናውን ጌታ ነው መስግኖለት